እዚህ ቪዲዮ ላይ የምናየው ኤፌክት ሶፊቲንግ ኦን ስቴት ቼንጅ ወይም ደግሞ ማሞቅ በነገሮች የሁነት ለውጥ ላይ የሚያመጣው ተጽዕኖ ምንድን ነው የሚለውን በደንብ የምናይበት ቪዲዮ ነው የሚሆነው እንደሚታወቀው አንድን ኦብጀክት በምታሞቁበት ጊዜ ከአንድ ስቴት ወይም ደግሞ ከአንድ ሁነት ወደ ሌላ ሁነት ይቀየራል ያ ማለት ለምሳሌ በረዶን ብታሞቁት ወደ ውሃ ይቀየራል ውሃን ደግሞ ብታፈሉት ወደ አየርነት ወይም ወደ ጋዝነት ይለወጣል ስለዚህ እነዚህ እነዚህ ነገሮች የስቴት ቼንጅ እንላቸዋለን ሌላኛው ደግሞ ሄት ምን አይነት ኢፌክት ሊኖረው ይችላል ቴምፕሬቸር ራይዝ ሊያደርግ ይችላል ደግሞ መጠነ ሙቀት እንዲጨምር ሊያደርግ ይችላል የፓርቲክሎች እንቅስቃሴ ስለሚጨምር የእነሱ እንቅስቃሴ ደግሞ ቴምፕሬቸሩን እንዲጨምር ያደርጉታል ማለት ነው ሌላኛው ደግሞ ምን አይነት ኢፌክት ሊያመጣ ይችላል ሌላኛው ምን አይነት ኢፌክት ሊያመጣ ይችላል የኤክስፓንሽን ኢፌክት ሊያመጣ ይችላል ወይም ደግሞ አካሉ እየሞቀ በሄደበት ቁጥር እየተስፋፋ እየተስፋፋ መጠኑ እየጨመረ እየጨመረ እንዲሄድ ሊያደርገው ይችላል ማለት ነው ስለዚህ በዋናነት ሶስት የምንላቸው የሂቲንግ ኢፌክቶች ይኖራሉ እኛ በደንብ አሁን እዚህ ቪዲዮ ላይ ፎከስ አድርገን የምንሰራው ደግሞ ምን የሚለው ላይ ይሆናል ማለት ነው ስቴት ቼንጅ ላይ ወይም ደግሞ ማሞቅ የእውነቶች ለውጥ ላይ ምን አይነት ኢፌክት አለው የሚለውን የምናይበት ነገር ነው የሚሆነው ማለት ነው ከዚህም በፊት እንደሚታወቀው ምን ሊሆን ይችላል ሰብስታንስስ ኤግዚስትስ ኢንስሪ ስቴትስ አለ ለምንለው ምንድን ናቸው ስለዚህ ሰብስታንሶች ወይም ደግሞ የተለያዩ ንጥረ ነገሮች በሶስት አይነት ሁነቶች ሊገኙ ይችላሉ ስለዚህ እነዚህ ሴትስ ወይም ደግሞ ሁነት እያልን የምንጠራቸው ነገሮች ወይም የትኛው ሁኔታ ላይ እንደሚገኙ የሚነግረን ነገር ምን ምንድ ናቸው ማለት ነው አንደኛው ሶሊድ ሊሆኑ ይችላሉ ወይም ጠጣር ሊኩድ ወይም ደግሞ ፈሳሽ ሊሆኑ ይችላሉ ጋዝስ ሊሆኑ ይችላሉ ወይም ደግሞ አየር ሊሆኑ ይችላሉ ማለት ነው ስለዚህ አንድ ንጥረ ነገር ከነዚህ ከሶስቱ በአንዱ ስቴት ሊገኝ ይችላል ማለት ነው ስለዚህ ይህንን በምንልበት ጊዜ እነዚህ ስቴት ያል የምንጠራቸው ነገሮች የተጣረ የሊኩዊድ እና የጋዝን እስቴቶች ላይ ሙቀት ምን ምን አይነት ኢፌክት ሊያመጣ ይችላል የሚለውንም በዛው እናያለን ማለት ነው አሁን በሶስት ላይ ከሚገኙ ነገሮች ለምሳሌ ውሃን መውሰድ እንችላለን አለ ዋተ ካን ግስት ውሃ በሶስት ሁነቶች ሊገኝ ይችላል እንዴት ነው በሶስት እውነቶች ሊገኝ የሚችለው ስለዚህ በሶስት ሁነቶች ሊገኝ የሚችለው አንደኛው በጠጣር መልክ ምን ሲሆን በረዶ ሲሆን በረዶ ታቃላቸው አደለ በረዶ የራሱ የሆነ ቅርጽ ያለው የራሱ የሆነ ልክ ስትይዙት በእጅ ሊያዝ የሚችል ጣጣር ወይም ደግሞ ሶሊድ የሆነ ነገር ነው የሚሆነው የራሱ የሆነ ቅርጽ አለው የራሱ የሆነ ይዘት አለው ማለት ነው ስለዚህ እሱ በረዶ ነው ሰው ውሃ በበረዶ መልክ ሲገኝ ጠጣር ነው እንለዋለን ሌላኛው ደግሞ ውሃ በምን መልክ ሊገኝ ይችላል በሊክዊድ መልክ ሊገኝ ይችላል እንደሚታወቀው ማለት ነው ማንኛውም ልንጣጣው የምንችለውን ይችላልውን አይነት ውሃ ካያችሁት ከ0 ዲግሪ ሴንቲግሬድ በላይ በሆነ ሁኔታ መታገም ከ0 ዲግሪ ሴንቲግሬድ እስከ 100 ዲግሪ ሴንቲግሬድ ባለው ሁኔታ ውሃ ልኩዊድ ሴት ውስጥ ይገኛል እንላለን በረዶ ከሆነ ግን ዜሮ ዲግሪ ሴንቲግሬድ እና ከዛ በታች ሲሆን ነው በረዶ ሆኖ የሚቀረው ማለት ነው ሌላኛው ደግሞ ሶስተኛው በምን ሴት ሊገኝ ይችላል በጋዝ ስቴት ሊገኝ ይችላል በትነት መልክ ሊገኝ ይችላል ነው የሚለን ግልጽ ውሃን በምታፈሉበት ጊዜ የምታስተውሉ ከሆነ ከላይ ሲወጣ ምት መልክ ሲወጣ ነገር ይኖራል ያ ጋዝ ነው ማለት ውሃው ምን እያለ ነው ማለት ነው እየተነነ ነው ማለት ነው በአየርነት መልክ ምን እየሆነ ነው ማለት ነው በአየርነት መልክ እየተገኘ ነው ማለት ነው የውሃ ለረጅም ሰዓት ለምሳሌ ውሃ እሳት ውስጥ ከተጣደ ወይም ስቶቭ ላይ ጥዳችሁ ካስቀመጣችሁት ውሃው እየቀነሰ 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 ይሄዳል አይደል ያሚሆንበት ምክንያት ምን ይመስላችኋል እዛ ጋር የነበረው ልኩዊድ ወደ ምን እየተቀየረ ስለሄደ ነው ወደ ጋዝ እየተቀየረ ጋዝ ከሆነ ደግሞ ምን ይሆናል ማለት ነው ወደ ላይ እየተንሳፈፈ ስለሚሄድ ክብደቱ ትንሽ ስለሆነ እየተንሳፈፈ ከዛ ኦብጀክት እየወጣ ስለሚሄድ ምን ይሆናል ማለት ነው መጨረሻ ላይ ውሃው ያልቃል ማለት ነው ያ ማለት ውሃ በምን በምን ፎርም ተገኘ ማለት ነው ወደ መጨረሻው ላይ ስንመጣ ውሃ በጋዝ ፎርም ወይም ደግሞ በትነት መልክ ልናገኘው እንችላለን በአየር መልክ ልናገኘው እንችላለን ማለት ነው ይሄ የሚሆነው ከመቶ ዲግሪ ሴንቲግሬድ በላይ በሆነ ሙቀት ምን ስታደርጉት ነው ማለት ነው ስታፈሉት ነው ውሃውን ማለት ነው ስለዚህ ውሃ በሶስት ስቴቶች እንደሚገኝ አይተናል ማለት ነው እነዚህ ሶስት ስቴቶች ደግሞ ከአንዱ ስቴት ወደ ሌላኛው ስቴት እንዲተደርገው ሊቀየሩ ይችላሉ በምን አይነት ኢፌክት ነው የሚቀየሩት የሚሉትን እናያለን ማለት ነው አሁን እዚህ ጋር እንደምታያቸው ሶሊድ ሊኩድ እና ጋዝስ ወይም ደግሞ ጠጣር ፈሳሽ እና አየር ብለን አስቀምጠናቸዋል አሁን ከሶሊድ ወይም ደግሞ ከጠጣር ወደ ሊኩዊድ መቀየር ብንፈልግ ምን ነው የምናደረገው ማቅለጥ አያችሁት ሜልቲንግ ነው የሚለው ሜልቲንግ ወይም ማቅለጥ እንለዋለን ለምሳሌ በረዶን የሆነ ሞቅ ያለ ውሃ ላይ ብትከቱት ምን ሆናል ማለት ነው ይቀልጣል ይቀልጥና ወደ ምን ይቀየራል ማለት ነው ወደ ፈሳሽነት ይቀየራል ለምሳሌ ፕላስቲክን ሙልቶት ሊት ይችላል ፕላስቲክን እሳት ውስጥ ብትጨምሩት ፕላስቲክ ሶሊድ ነበር መጀመሪያ ልክ ሳት ውስጥ ብትጨምሩት ወደ ሊኩዊድ ወደ ፈሳሽ መልክ ይቀየራል ቅቤም እንደዛው ነው ቅቤ ለምሳሌ እሳት ወይም ሙቀት ብታስነኩት ወደ ፈሳሽነት ይቀየራል ስለዚህ እነዚህ ነገሮች በሙሉ ምንድን ነው የምንላቸው ማቅለጥ ነው የምንላቸው ሜልቲንግ ነው የምንላቸው ማለት ነው ስለዚህ ሶሊድ አካላቶቹን በምታቀልጧቸው ጊዜ ወደ ሊኩዊድ ይቀየራሉ ማለት ነው ከዛ ደግሞ ሊኩዊድን ወደ ጋዝ መቀየር ብንፈልግ ምንድን ነው የምናደረገው ምን እየተደረገ ነው አሁን እዚህ ጋር ስታዩት እየፈላ ነው አይደል ማፍላት ነው ሌላ አዲስ ነገር የለውም ስለዚህ ውሃን ብታፈሩት ወደ ጋዝነት ይቀየራል ማለት ነው ስለዚህ ቦይሊንግ ወይም ደግሞ ማፍላት እያን እንጠራዋለ ማለት ነው ፕሮሰስ ልክ እንደምታዩት ነው ውሃው ሲፈላ ከላይ ጋዝ ይወጣል እንደምታዩት ስለዚህ ከፈሳሽ ወደ አየርነት ወይም ወደ ጋዝነት መቀየር ከፈለግን ምን እናረጋዋለ ማለት ነው ቦይል እናረጋዋለ ወይም ደግሞ እናፈለዋለ ማለት ነው ስለዚህ እሱን ማድረግ ነው እሺ ከዛ ደግሞ እንመልሰው አሁን ከጋዝ ወደ ፈሳሽ መቀየር ብንፈልግ ስ ምንድን ነው የምናደረገው አሁን አየር ነበር ስለዚህ ወደ ፈሳሽ እንዲመጣ ጋዝ ነበር ወደ ፈሳሽ እንዲመጣ ከፈለግን ምንድነው ኮንደንሴሽን ወይም ደግሞ ጥዘት እያን ማለት ነው ይህንን ፕሮሰስ ማድረግ ነው ኮንደንሴሽን ወይም ጥዘት ምንድነው የሚለውን ካያችሁ በጣም ሲምፕል በሆነ ነገር ላሳያችሁ አሁን የተጣደ ድስት ሊኖራችሁ ይችላል የሆነ ስቶቭ ላይ ጣዳችሁት ድስት ይኖራል ተከርኖ የነበረ ማለት ነው ከርናችሁ ታስቀምጡት ትችላላችሁ ልክ መጨረሻ ላይ የተወሰነ ከፈላ በኋላ ውሃው ክዳኑን ስታነሱት ክዳኑን በምትገለብጡበት ጊዜ እንደዚህ አይነት እንትን ነገሮችን ታገኛለህ ፈሳሽ ነገሮችን ክዳኑ ላይ ታገኛላችሁ አይደለ ባጭሩ ውሃ ክዳኑ ጋር ይመጣል አስቡት እንግዲህ ከታች ድስቱ ላይ እያለ ምንድነው የነበረው ውሃ ነበረ ከዛ ሲሞቅ አየር ሆኖ ወደ ላይ ይወጣል አየር ሆኖ የወጣውን ግን መውጫ ካጣና ክዳኑ ላይ ካጠራቀማችሁት ወደ ምን ይቀየራል ማለት ነው አየሩ ተመልሶ ወደ ውሃ ተቀየረ ማለት ነው ግልጽ ስለዚህ ያንን እየፈላ እየተነነ የሚሄደውን ውሃ አጠራቅማችሁ ከያዛችሁት ወደ ምንነት ይቀየራል ማለት ነው ወደ ጥዘት መልክ ይቀየራ ማለት ነው ስለዚህ ጥዘት ምንለው እሱን ነው ውሃውን አሁን እንዳልኳችሁ ውሃውን ክዳኑ ላይ ማግኘት ትችላላችሁ ቼክም ልታደረጉ ትችላላችሁ ማለት ነው ስለዚህ ባጭሩ ጋዙ ምን እየሆነ ሲመጣ ማለት ነው ልክ ወደ ክዳኑ ሲደርስ የተወሰነ መቀዝቀዝ አይነት ስሜት ስለሚሰማው ልክ መጀመሪያ ላይ የሚፈላ ወይም ደግሞ ወደ አየርነት የሚቀየረው መቶ ዲግሪ ሴንቲግሬድ ሲደርስ ነው ብለናል ስለዚህ ከመቶ ዲግሪ ሴንቲ ልክ ወደ እየጨመረ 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 ሲመጣ ከፍተው አየሩ ምን እየሆነ ይመጣ ማለት ነው ትንሽ መጠን ሙቀቱ ከ መቶ ወረድ እያለ ስለሚመጣ ክዳኑ ጋር በሚደርስበት ጊዜ ምን ወደ ምን ይቀየራል ማለት ነው ከጋዝነት ወደ ሊኩዊድነት ተመልሶ ወደ ውሃነቱ ይቀየራል ማለት ነው ግልጽ ነው ስለዚህ ይሄን ነው ማለት ነው ስለዚህ ጥዘት የምንላቸው ወይም ደሞ ኮንደንሴሽን እያን የምንጠራው ፕሮሰስ ይሄን ነው የሚመስለው ስለዚህ የድስት ክዳን ላይ ለታገኙ ትችላላችሁ ባጭሩ ሱን መለየትና ማየት ትችላላችሁ ማለት ነው አሁን ከፈሳሽ ወደ ሶሊድ መቀየር ምን ፈለግ ምን ለምሳሌ እናንተ በረዶ መስራት ብትፈልጉ ምንድን ነው የምታደረጉት ውሃው ፍሪጅ ውስጥ ትከቱታላችሁ አይደለም ታቀዘቅዙታላችሁ ማለት ነው ስለዚህ ይህንን የምንለዋለን ሶሊዲፊኬሽን ወይም ጥጥረት ጥጥረት ማለት ጠጣር ከሚለው ቃል የመጣ ወደ ጠጣርነት የመቀየር ሂደት ጥጥረት ነው የምንለው ወይም ሶሊዲፊኬሽን ልትሉ ትችላላችሁ ሶሊዳ ማለት ደግሞ ሶሊድ ማድረግ ወይም ደግሞ ጠጣር ማድረግ የሚለውን ፕሮሰስ የሚያሳየ ነው ማለት ነው ስለዚህ ወደ ሶሊዲፊኬሽን ቀየር ነው ለምሳሌ ፍሪጅ ውስጥ ውሃን ፍሪጅ ውስጥ ብትከቱት ምን ይሆናል ማለት ነው ባጭሩ በረዶ ይሆናል አለ በረዶ ክፍሉ እስከ ከተታችሁ ስለዚህ ከ0 ዲግሪ ሴንቲግሬድ ጀምሮ ወደ ታች ባሉ መጠነ ሙቀት ውስጥ ከሆነ ያ ኦብጀክት የገባው ውሃው ምን ወደ ምን ማለት ነው ወደ በረዶነት ይቀየራል ማለት ነው ስለዚህ ከፈሳሽነት ወደ በረዶነት መቀየር ከፈለጋችሁ ሶሊዲፊኬሽን ወይም ጥጥረት ልንለው እንችላለን ወይም ደግሞ ፍሪዝም ልንለው እንችላለን ባጭሩ ግን ሶሊዲፊኬሽን ማለት ኦብጀክቱን ወደ ጣጣርነት የመቀየር ሂደት ነው ማለት ነው ስለዚህ አሁን ከሶሊድ ወደ ፈሳሽ ከፈሳሽ ወደ አየ ከአየር ወደ ፈሳሽ ከፈሳሽ ወደ ጠጣር እንዴት መቀየር እንደምንችል እነዚህን ፕሮሰሶች አየም ማለት ነው ስለዚህ ሜልቲንግ ከሆነ ፍሮም ሶሊድ ቱ ሊኩዊድ ነው የሚቀይርልን ቦይሊንግ ከሆነ ደግሞ ከሊኩዊድ የነበረውን ወደ አየር ነው የሚቀይርልን ኮንደንሴሽን ከሆነ ደግሞ አየር የነበረውን ወደ ሊኩዊድ ነው የሚቀይርልን ወይም ወደ ፈሳሽ ነው የሚቀይርልን ሶሊዲፊኬሽን ከነበረ ደግሞ ፈሳሽ የነበረውን ወደ ጠጣር የሚመልስልን ፕሮሰስ ነው የሚሆነው ማለት ነው ስለዚህ ባጭሩ አሁን እዚህ ጋር ብናየው ምንድንነው የሚያሳየን እዚህ ጋር ብረት ሲቀልጥ ያሳያችኋል አይደል ብረት ይቀልጣል እንዴ ይቀልጣል ብረት ይቀልጣል ስለዚህ እንዴት ይቀልጣል የሚለውን እናየዋለንኛ እኛ አሁን እዚህ ጋር ምንድነው የሚያሳየን አሁን ማቅለጥ ወይም ደግሞ ሜልቲንግ ወይም ደግሞ ማቅለጥ ያልን የምንጠራው ነገር ምንድነው የሚለውን እንኝ አሁን ሜልቲንግ ምንድነው የሚለው ዳ ፕሮሰስ ኦፍ ቼንጂንግ ኢዝ ኮልድ ሜልቲንግ ስለዚህ ሜልቲንግ ማለት ከሶሊድ ወደ ሊኩዊድ የመቀየር ሂደት ሜልቲንግ እንለዋለን ነው የሚለን ሌላኛው ደግሞ ምንድነው የሚለው A definite temperature at which the solid body to melt is called melting point. ከዚህ በኋላ ምንድነው ማለት ነው አንድ ኦብጀክት ከሶሊድ ስቴት ወደ ሊኩዊድ የሚቀየርበት መጠነሙቀት ሙቀት ነው የሚለውን የሚነገረን ከሆነ ምን ማለት ነው የመቅለጫ ነጥብ እንለዋለን አንድ ሶሊድ የነበረ አካል ወደ ሊኩዊድ የሚቀየርበት መጠነ ሙቀት ነው ማለት ነው እቺን በደንብ ያዙ ይህንን ለምሳሌ በምናይበት ጊዜ ቅድም እንዳልነው በረዶ ወደ ውሃነት የሚቀየረው በስንት ነው ብለናል በ0 ዲግሪ ሴንቲግሬድ ከበረዶነት ወደ ውሃነት የተቀየረ ይመጣ ማለት ነው ስለዚህ melting 0 ዲግሪ ሴንቲግሬድ ነው አይደል ሌላስ ደግሞ ምክንያቱም ከማቴሪያል ማቴሪያል ደግሞ በደም እንደሚለያይ መለየት መቻል አለብን እዚህ ጋር አሁን ውሃ ምን ታረጋላችሁ ማለት ነው ውሃ በብረት ዲስ አድርጋችሁ ታፈላላችሁ አይደለም? ለምሳሌ በረዶውን እዛ የሚፈላ ውሃ ውስጥ ብትከቱት በረዶ ወደ ውሃነት ይቀየራል ብረቱ ግን አይቀልጥም አይደል ለምን ደም አይቀልጣው ግልጽ ነዋ? ስለዚህ ኢየሱስ የመቅለጫ ነጥቡ ስንት ነው የሚለን እዚህ ጋር ስለዚህ ጣጣር ብረቱ ወይም ደግሞ ሶሊድ አይረን እያልን የምንጠራው የብረት አይነት ወደ ፈሳሽነት ሊቀየር የሚችለው ስንት ላይ ሲደርስ ነው ያለና ይታያችኋል ቁጥሩ ይሄ 1536 ዲግሪ ሴንቲግሬድ ሙቀት ሲያገኝ ነው ይሄንን ሙቀት እንግዲህ አስቡት በጣም እጅግ ከፍተኛ የሆነ ሙቀት ካላገኘው በስተቀር አይቀልጥም ማለት እንጂ ዓለማችን ውስጥ ማንኛውም ነገር የማይቀልጥ ነገር አይኖርም ማንኛውም ነገር ቀላጭ ነው የሚሆነው ነገር ግን የሚቀልጡበት የሙቀት መጠናቸው ከማቴሪያል ማቴሪያል እየተለያየ ይሄዳ ማለት ነው ይህንን በደም ታሳቢ ያድርጋችሁ መያዝ መቻል አለባችሁ ማንኛውም melting point የማንኛውም object melting point የነበረው ነገር ወደ liquid የሚቀየርበት ስቴት። የተለያየ ነው የሚሆነው እሱን የሚቀየርበትን ፖይንት የመቀየሪያ ፕሮሰሱ ሜልቲንግ ነው የሚባለው መቅለጫ ፖይንቷ ደግሞ ያቺ የመጨረሻዋ ደግሞ የምትቀልጥባቷ ፖይንት ደግሞ ሜልቲንግ ፖይንት ነው የምንላት ሌላ ደግሞ ስለ ቦይሊንግ እንምጣ እዚህ ቦይሊንግ አሁንም ተመሳሳይ ነገር ነው ፕሮሰስ ኦፍ ቼንጂንግ ሊኩዊድ ኢንቱ ጋዝስ ነው አይደል ስለዚህ ፕሮሰሱ ከሊኩዊድ ወደ ጋዝ የመቀየሪያ ፕሮሰሱን ቦይሊንግ ወይም ደግሞ ማፍላት ወይም ደግሞ ፍሌት ልንለው እንችላለን ይያንጠራው አለ ሌላኛው ደግሞ the definite temperature at which liquid starts to አንድ ፈሳሽ ወደ ጋዝነት የሚቀየርበት መጠና ሙቀት ወይም temperature ያቺን temperature ምን ነው point ወይም ደግሞ የመፍያ ነጥብያን እንጠራታለን ማለት ነው ለ ይሄ በሚሆንበት ጊዜ ለምሳሌ ዋተር በስንት ነው ወደ አየርነት የሚቀየረው ብለናል ወተር ቦይልስ አት 100 ዲግሪ ሴንቲግሬድ ስለዚህ 100 ዲግሪ ሴንቲግሬድ ላይ ከደረሰ ወተር ወደ ምንነት ይቀየራል ማለት ነው ወደ ጋዝነት ይቀየራል ማለት ነው ሌላኛው ደግሞ ሜርኩሪ ነው ሜርኩሪ ቦይልስ አት ነው የሚለው ስለዚህ ሜርኩሪ ደግሞ ወደ አየርነት የሚቀየረው 357 ዲግሪ ሲደርስ ነው አስቡት እንግዲህ ሜርኩሪ ለምን እንጠቀምበት እንችላለን ለ ቴርሞሜትር መስሪያ መሳሪያነት ልንጠቀምበት እንችላለን ምክንያቱም ቴርሞሜትር ቴምፕሬቸር የምንለካበት መሳሪያ ነው እዛ ቴርሞሜትር ውስጥ የሚገባው ደግሞ ሊኩዊድ አንዱ ሜርኩሪ መሆን ይችላል ስለዚህ ሜርኩሪ ካያችሁት 357 ዲግሪ ሴንቲግሬድ እስከሚደርስ ድረስ ወደ አየርነት ስለማይቀየር ፈሳሽ ሆኖ መቆየት ስለሚችል ብዙ ቴምፕሬቸር መለካት ይችላል ማለት ነው ቢያንስ እስከ 300 ዲግሪ ሴንቲግሬድ ያለውን መጠነው ሙቀት ሊለካልን ይችላል ማለት ነው ስለዚህ አሁን እዚህ ከተረዳችሁት ሜርኩሪ ከ357 ዲግሪ ሴንቲግሬድ በላይ መለካት አይችልም ማለት ነው አይደለ ምክንያቱም ምን ስለሆነ ስለሚፈላ ወይም ደግሞ ወደ አየርነት ስለሚቀየር ማለት ነው ወይም ደግሞ ስለሚፈነዳ ማለት ነው ስለዚህ ቦይሊንግ ፖይንት ምንድነው ቦይሊንግ ምንድነው የሚለው ለይታችሁ ማወቅ አለባችሁ ቦይሊንግ ፕሮሰሱ ነው የሚቀየርበት ፕሮሰስ ነው ቦይሊንግ ፖይንቷ ደግሞ ያቺ ነጥብ ፈሳሽ የነበረው ነገር ወደ አየርነት የሚቀየርበት ነጥብ ነው የሚሆነው ማለት ነው ሌላም አለን ትነት የምንለዋለ ወይም ደግሞ ኤቫፖሬሽን የምንለው ነገርም አለ ኤቫፖሬሽን ደግሞ ምንድ የሚለን ኤቫፖሬሽን ቼንጅ ኦፍ ሊኩድ ቱ ቨፐር አት ሰርፋስ ኦፍ ቦዲ አት ኤኒ ቴምፕሬቸር ነው ምለው ይህም በደንብ መለየት መቻል አለብን ኢቫፖሬሽን ወይም ትነት የምንለው ውሃ በባህሪው ብታፈሉትም ባታፈሉትም ሊተኝ ይችላል ሶ ትነቱ ምንድን ነው የሚለን ማለት ነው ትነት በሚሆንበት ጊዜ የውሃው የመጀመሪያ ሰርፌሱ ሌቭል ሰርፌሱ የመጀመሪያ ለምሳሌ አሁን ውስጥ አርጋችሁት ከነበረው ውሃውን የመጀመሪያ ሰርፌስ ከላይ የምታገኙት ሰርፌስ ላይ ትነት ይፈጠራል ስለዚህ ትነት ሲፈጠር በየትኛውም ቴምፕሬቸር ሊሆን ይችላል የሚፈጠረው 10 ዲግሪ ሴንቲግሬድ ላይ 20 ላይ 30 ላይ አርባ ላይ የፈለገው ዲግሪ ሴንቲግሬድ ላይ ውሃ ወደ ትነት የሚቀየርበት ሁኔታ ካለ ኢቫፖሬሽን ወይም ደግሞ ትነት እንላለን ምክንያቱም ውሃ በባህሪው እየተነነ የማላቅ ቴንደንሲ ያለው ስለፈላ ብቻ አይደለም ወደ ጋዝነት የሚቀየር ይህን በደንብ ማስተዋል አለብን ለምሳሌ ወደ ገጠራማው አካባቢ ከሄዳችሁ የታቆረው ውሃ ካለ ከተወሰነ ጊዜ በኋላ ውሃው በትነት መልክ እየቀነሰ እየቀነሰ ስለሚሄድ የውሃው መጠን እየቀነሰ ይሄዳል ማለት ነው ስለዚህ ውሃ ክፍቱን ተቀምጦ ለረጅም ጊዜ የሚቆይ ከሆነ እየተነነ እየተነነ ይሄዳል ማለት ነው ስለዚህ ያተነነ ማለትነት ግዴታ መቶ ዲግሪ ሴንቲግሬድ መሙላት አይጠበቅበትም የትኛውም ቴምፕሬቸር ላይ የውሃው የላይኛው ሰርፌስ ላይ ወይም የላይኛው ክፍል ላይ እየተነነ እየተነነ ይሄዳል ማለት ነው እስካሁን እዚህ ቪዲዮ ላይ ያየናቸው ነገሮች ምንድናቸው? ናቸው ሂት በቼንጅ ኦፍ ስቴት ላይ ምን አይነት ኢፌክት አለው የሚለውን በደንብ ያየንበት ቪዲዮ ነው የነበረው እዚህ እናንተም ተጨማሪ ቪዲዮዎችን እያያችሁ ሂት አንድ ኦብጀክት ላይ ምን ምን አይነት ኢፌክት አለው የሚለውን ነገር በደንብ መረዳት ትችላላችሁ ማለት ነው ስለዚህ ሰላም ቆዩ